ጅበሏት ጥሯት ላድ መሸነፍ የሚረታ ሁሉም አው አላደርግም አለ እኔ አለብስም አይ እኔ ላይ እመቸኝ ግን ሴት ላይ ኦፍ ኮርስ ዴ ባህል እኮ ነው ማንነቴ እኮ ነው እኔ ቶቼ ላይ እናቴ ላይ ቤተሰብ ላይ ሳይው በጣም በጣም ነው ምኮረው ነው ምወደው ያለው እኔ ላይ ግን ሰለማል ማለት ላይ እኔ ላይ አበላሽዋለሁ እየ ስለማስምና ለምን እኔ ላይ እንዳንቺ አይነቱ ያደርገው እንጂ ቴ ታይጃን ሰላም ሰላም እንዴት ናችሁ የወታደርቱ ቤተሰቦች ወታደሩ ተመልሶ መጥቷል ዛሬም እንደተለመደው እናንተን ዘናፈታ ያረጋሉ በያሰፋቸውን ቪዲዮዎች እየመጥቻለሁ እናንተም ቪዲዮ ከመጀመሩ በፊት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቪዲዮአችንን ተጀምሩልናላችሁ ቀጥታው ወደ ቪዲዮ እንገባለን አለባበስሽን በጣም ወድጄዋለሁ አመሰግናለሁ ሴቶች እንደዚህ ለብሰው ስታይ ደስ ይልሻል አዎ እኔ አለባበስም እንጂ ችግር የለብኝ ለሐብ በምንም ይሳታቂም አላደርግም አለ እኔ አለብስም አይ እኔ ላይ እመቸኝ ግን ሴት ላይ ኦፍ ኮርስ በባህሌ እኮ ነው ማንነቴ እኮ ነው እኔ ቶቼ ላይ እናቴ ላይ ቤተሰብ ላይ ሳይው በጣም በጣም ነው ምኮረው ነው ምወደው ያለው እኔ ላይ ግን ሰለማል ማለት ላይ እኔ ላይ አበላሽዋለሁ እየ ስለማስምና ለምን እኔ ላይ እንዳንቺ አይነቱ ያደርገው አይጃን ሴት ላይ እኮ ነው ያለችው በቃቺ ሄሶዬ እኮ በቃ ምኑ ለሙሉ ወንድነቱን አምኖ ተቀብሎ መጥቷል እኛም ከዛሬ በኋላ ማለት ነው እኔ በተለያየ ቦን አጋጣሚ ዲጂ ሊን የሚመለከት ቪዲዮ ከሰራው አንተ በየ ነው መጠረው እንጂ አንቺ በየ አልጠራም እሷ ራሱ ተቀበላለች ወንድነቷ ማለት ነው የመጀመሪያ ቪዲዮአችን ይሄንን ይመስላል ወደ ቀጣይ ቪዲዮአችን እናልፋለን ነው ያበደ ቪዲዮ ማለት ነው አስቧል መጣቃስት ማለት ነው ጥቁር ነሽ ምናምን ለቤተሰቦች ጠይሟል እንጂ ምናምን ብላ አስተዋወቀ የሰርግካን እንዲ ቀይውና ስትመጣ እንዲ ጥርግ ማድረግ ነው እንጂ ይሄ ሜካፕ ምናምን ለምታበዙ ሴቶች ትምርት ይሆናችሁ ይባል በያስባሉ የቪዲዮ አሁን ወደ ኔክስት ቪዲዮ እናልፋለን ሊነሰው እና ሉዳ ተገባ ተገ ያለው አበደ ቪዲዮ ማለት ነው በጣም አሪፍ ቪዲዮ ነው ዩኒቨርሲቲዎቻችን ላይ አሪፍ አሪፍ ነገሮች ይለቀቃሉ እንደዚሁም ደስ ደስ የማይል ነገሮች ይለቀቃሉ ይሄ ቪዲዮ ተመችቶኛል በቃ ቀጥታ የቦሊውድ አክተሮች ነው የሚመስሉት አሁን ወደ ኔክስት ቪዲዮአችን እናልፋለን ምን ይባላል ማለት ነው እስቲ ተንከከ ይያለ እኔ ይሄ ቪዲዮ በጣም የተመቸኝ ቪዲዮ ነው ኔክስት ቪዲዮአችንን እናያለን ተኛላ ባይን ተሻጎ አሰለ ከተላ Yeah.
መሻቸው በጣም ደስ የሚል ፎቶ እንትን ነው እቺ ዝም ታሪም ተመልሳለች መጣች አረ ይመቻቸው በጣም ደስ የሚል ፕራንክ ነው ማለት ፕራንክ ይባላል እንደዚህ አይነት ቪዲዮ ብቻ ፕራንክም ከሆነ በጣም ተመችቶናል ማለት ነው አሁን ኔክስት ቪዲዮአችንን እናያለን ዝምባዋ ግን በጣም እያስቸገረች ነው አዎ ይሄን ቪዲዮ ስሰራ በጣም ብዙ ቻሌንጆች አሉ ከቻሌንጆቹ ውስጥ ደግሞ በጣም ይከብደኝ እሺ የዝምባዋ ቻሌንጅ ነው በጣም እንድትፋታኝ አልቻለችም ማለት ዝም በማለት ነው አሁን ኔክስት ቪዲዮአችንን እናያለን ያ ደፈተለ ባለ ተራ ለተሻው ነው ነጀነው ማሳቅ ወድ ይገረለም ግን አላስቻለኝማ ቢቀርብስ ቲ የግድም አንገት ተከጫሁን ፖስ ለቤተሰቦች ነው አሁን ለነክት ቪዲዮአችንን እናልፋለን ጂበሏት እንዴ አስማሰና ተሯት ላን መሸነፍ የሚረታ ሁሉማዊ በርታ ነገም ይመረባታ እንድትወለኛልበት በራሴም ድሮ የሱ ልል አስማሰ እናም ያልኩኖ ግን በራሴ ደባ ዮሐና ዋአአአአይ ዮሐና ዋአአአአአይ ስኪቢ ዲቪ ዳግ Asmasa Skibidi-bidi-bidi-bidi-bidi-bidi-bidi Yeah Andy ቆይ ድምጻቸው እንደዚህ ነው እንዴ ማለት እኔ እኮ ሲመስለኝ ማለት ነው አሁን ካስማስን በጣም ነው የምወደው ሙዚቃው ላይ ምናምን ይሄ ሲያወራ ምናምን ድምጹ ፍረቱ ምናምን ለካ ሽዋሽዋ ነው የሚሰሩ አረ በጣም ከባድ ነገር ውስጥ ነው ያለ ነው ማለት እሺ በቃ እንዴት ነው አረ ስማም እንዴ ሳንቾ ሳንቾ በኩል ዞሮ ነው የመጣው ዲኪ ዘራ ኢትኒ ኢትና ሄደም አሳማንም የሚያስቀናበታል እኮ ነው የሚበሉት በስማም ላይን ራሱ ደስ የማይል ምግብ ማለት ነው እንዴ ይሄን ቪዲዮ ያመጣልኝ ልጅ ነፍስ አይማርም አሁን ወደ ኔክስት ቪዲዮአችን እናልፋለን ሰላም ተሰይ በጣም የምትመቸኝ በዚህ አጋጣሚ በተለይ በቃ ትመቸኛለች ማለት ወንድ ልጅ በጣም የሚመቸው ነገር አለ እኔ ነው እንዴት ወደፊት ራሱ ማለት ምንም አይነት ነገር ቢፈጠር ማልጠላት አይነት አርቲስት ነች ሰላም ተስፋዬ በጣም ነው የምትመቸኝ በተለይ አደናነሷ እና በጣም ነው ደስ የሚለው ስለተከታተላችሁኝ በጣም ነው የማመሰግነው የዛሬው ቪዲዮአችን ይሄንን ይመስል ነበር ማለት ነው እናንተም ከተመቻችሁ ላይክ ካልተመቻችሁ ዲስላይክ የተመቻችሁ ነው ሼር ማድረጋችሁን እንዳሰሱ ሰብስክራይብ አድርጉ ያው ቻናላችን ያደገ ነው ግራሲያስ በጣም ነው ማመሰግነው ኢትዮጵያ ለዘላለም ትኑር